ካውቻችን አሁን በደረሰን ዜና ጠቅላይ ሚኒስትር አብይ አህመድ በአርቲስት አጫሉ እንደሳ አስመልክተው አስመልክቶ ማምሻውን መግለጫ ሰጥተዋል ጠቅላይ ሚኒስትሩ በአማርኛና በኦሮምኛ የሰጡትን መግለጫ ተካት እንመለስ የተከበራችሁ የኢትዮጵያ ህዝቦች በትናንትና ሁለት የተባበሩት መንግስታት የሴኩሪቲ ካውንስል በኢትዮጵያና ጎረቤቶቿ አጨቃጫቂ ጉዳይ እየመከረ ባለበት ሰዓት መንግስታችን ሙሉ በሙሉ ትኩረቱን ለዚህ ጉዳይ አድርጎ የከፋ ውሳኔ ሀገራችን ላይ እንዳይወሰን በሚጣርበት ሰዓት መላው የኢትዮጵያ ህዝብ ወጣቱ እጅግም ደፋሩ በዚያ በአስጨናቂ ጊዜ ብዙዎች ሲታፈኑ ለብዙዎች ድምፅ የነበረው ሮጦ ያልጠገበው አጫሉ ሁንዴሳን ሰዎች በጥይት በመምታት ህይወቱ አጫሉ በሀገር ደረጃ ከመታወቁ በላይ በቅርበት ለረዥም ዓመታት የማቀው የቅርብ ወዳጄ በመሆኑ ሀዘኑ ጥልቅ ቢሆንም የጠላቶቻችን ፍላጎት የጀመርነው ስራ እንዳይሳካ የኦሮሞ ህዝብ ከሌሎች ብሔሮች ጋር በዚሁ ባላ እንዲጋደል ደም እንዲቃባ የጀመርነው ጉዞ እንዲደናቀፍ በተደጋጋሚ ሙከራ ሲደረግ የነበረ ቢሆንም በተለይ በሰኔ ወር በግልጽ አዲስ አበባ ጀምረን አዲስ አበባ ጦርነቱን እንጨርሳለን የሚያሰጋና የሚያሳስበን የኦሮሚያ ጉዳይ ነው በሚል በሚዲያ ጭምር የሚገለጽ ከዛም ያለፈ ገዳይ ቡድኖች በማደራጀት አማራ ስራዎች ሲሰሩ ቆይተዋል መንግስት እነዚህን ጉዳዮች ሰፊ ክትትል እያደረገ እንዳይሳኩ ከፍተኛ ጥረት ያደረገ ቢሆንም ታዋቂ የኦሮሞ ሰዎችን አጫሉን ብቻ ሳይሆን ሌሎቹንም በመግደል በቤሮች መካከል ቁርሾ ለመፍጠር ግድያን ለመፍጠር አንድነታችን እንዲናጋ ሰላም ርስ ያሰብናቸው ጉዳዮች እንዳይሳኩ የውጭና የውስጥ ጥላት በመቀናጀት ይህንን እኩይ ተግባር ፈጽመዋል ዛሬ ያጫሉን አስክሬን ወደ ትውልድ አገሩ በመውሰድ የነበረው አጠቃላይ ሂደትም እንዲስተጓጎል በማድረግ በርከት ያሉ ሰዎች ሕይወታቸው ለዚህ የኢፌዴሪ መንግስት ጥልቅ ሀዘን የተሰማ መሆኑን እየገለጽኩ መላ ኢትዮጵያ ህዝብ በሶስቱ ሰኔዎች ደም የማፍሰስና ጉዟችንን የማደናቀፍ ሙከራዎች ተደርገዋል በዚህኛው ሰኔ ከሁለቱ ሰኔዎች በተለየ መንገድ በቀጥታ ጉዳዩ የማይመለከተው ሰው እንዲገደል ተደርጎ ከፍተኛ ድንጋጤ ከፍተኛ እና የእርስ በርስ ግጭት እንዲፈጠር ሙከራ ተደርጓል መላው የኢትዮጵያ ህዝብ እንዲገነዘብ የሚያስፈልገው አጫሉ የኛ መታወቂያ ባይኖረውም ዩኒፎርም ባይለብስም ታጋይ ነው ታጋይ መሆኑም መላው የኢትዮጵያ ህዝባል በአጫሉ መስዋዕትነት የኢትዮጵያ አንድነት የኢትዮጵያ ሰላም የኢትዮጵያ አጠቃላይ ጉዞ በአንጸባራቂ መንገድ ዳግም የሚመዘገብ እንጂ የሚቆም እንዳይሆን የጥላቶቻችን መሻትና ፍላጎት እንዳይሳካ ህዝቡ የዚህን እኩይ አላማና ፍላጎት በመረዳ ግብ እንዳይመታና እንዳይሳካ ከመንግስት ጎን በመሆን አንደኛ ጉዳዩ በፍጥነት ተጣርቶ የህግ የበላይነት እንዲረጋገጥ የህግ የበላይነት በሀገር ደረጃ እንዲረጋገጥ ሰላም የማስከበር ሥራችን እንዳይደናቀፍ ያሰብናቸው የተለምናቸው ያቀርናቸው ጉዞዎች እንዳይደናቀፉ መላው የኢትዮጵያ ህዝብ ከጎናችን በመሆን አስፈላጊውን ትብብር እንዲያደርግልን እየጠየቅኩ መንግስት የዚህችን አገር ለዋላዊነት የዚህችን አገር ሰላም የህዝቦቿን አንድነትና የዘላቂ ፍላጎቶቿን ለማሳካት የጀመራቸውን ጥረቶች በእጅጉ አጠናክሮ ይቀጥላል ጠላቶች አሉ እንደሚበትኑን እንደሚያባሉን ያስባሉ ነገር ግን ይህ ክስተት ይበልጥ በጥልቀት ነገሩን እንድመረምር አንድነታችን እንዲጠናከር ጠላቶቻችን ፍላጎታቸው እንዳይሳካ ሀገር እንዲቀጥልና የሀገር ትልሞች እንዳይደናቀፉ የምንጠቀምበት እንዲሆን መላ ኢትዮጵያ ህዝብ ከጎናችን በመሆን እንዲያስቀጥል በታላቅ ተትና ጥያቄ እናቀርባለሁ ጠላቶቻችን የሚፈልጉት የሚያስቡት የተለሙት ያቀዱት አይሳካም ተጨማሪ መስዋዕትነት መክፈል ካስፈለገ መስዋዕትነት ይከፈላል እንጂ የኢትዮጵያ ትልሞች አይደናቀፉም የኢትዮጵያ አንድነት አይደናቀፍም ብሄር ብረሰቦችም አይባሉም ይልቁንስ አንድ ሆነው አና ሰላማቸውን የሚያደፈርስ ፍላጎቶቻቸውን ማደናቀፍ የሚሻ ጉዞዎቻቸው እንዲቆሙ እንዲበጠበጡ የሚያደርገውን ኃይል ለማስቆም ህብረትና አንድነታቸው የሚጠናከር እንደሚሆን ሙሉ እምነት አለኝ የገጠመን ሐዘን እጅግ መሪር ነው በርካታ ሰዎች ተጎድተውብናል ነገር ግን በሐዘን ውስጥ ቆመን ለበለጠ ሰላም ለበለጠ የህጌ በላይነትና ሀገራዊ ቅድ መሳካት በጋራ እንድንሰራ አደራ ማለት እፈልጋለሁ አስፈላጊና ጠቃሚ መረጃዎች ሲኖሩ በየደረጃ ያለው የመንግስት ኃላፊ ለህዝብ የሚያሳውቅ መሆኑን እየገለጽኩ እኛ በጀመር ነው መንገድ ወንጀለኞችን የመያዝ የህግ ላይነትን የማስከበር እና አስፈላጊውን እርምጃ የመውሰዱን ጉዳይ አጠናክረን የምንቀር ይሆናል መላ ኢትዮጵያ ህዝብ ይህን ተገንዝቦ ከጎናችን እንዲሆን አደራላለው አመሰግናለሁ ኦሮሞ ሮሞሁንዳፍ